ከዚህ በመቀጠል ማብራሪያውን የሚያቀርበው የኢትዮጵያ ዲሞክራሲያዊ ፓርቲ ይሆናል። አቶ ልደቱ 10 ደቂቃ ከ10 ሰከንድ ርሶም እንደ ሌሎች ፓርቲዎች አሉት መጠቀም ይችላሉ። አመሰግናለሁ። በመጀመሪያ ቀደም ከቀሩኝ አንዳንድ ነጥቦች አጠቃላይ ወደ ሌላው ማብራሪያ ገባለሁ። አንዱ የኢትዮጵያ ፌደራሊዝም ችግር ከኢኮኖሚ ፌደራሊዝም ጋር የተያያዘ ነው። ፌደራሊዝም የፖለቲካ መብትን ወደ ታች የማውረድ የኢኮኖሚ ጥቅምንም ወደ ታች የማውረድ ጉዳይ ነው። እኛ ሀገር ግን ሲታይ የዋናው የሀብት ምንጭ ሆነው ነው የተፈጠረው ሀብት ክልሎች የማስተዳደር ነው መብታቸው በህገ መንግስቱ የተሰጣቸው። በህገ መንግስቱ አንቀጽ 52 መላይ ክልሎች የተፈጠረው ሀብትን የማስተዳደር መብት ነው የተሰጣቸው፣ የባለቤትነት መብት አልተሰጣቸው። ስለዚህ የተፈጠረው ሀብት የባለቤትነት መብት ሳይኖር የኢኮኖሚ ፌደራሊዝም አለ ማለት አይቻልም። ከታክስ እና ከግብር አሰባሰብ ማንጻር ካየን ዋናው ነውቹ ትልልቅ ገቢ የሚያስገኙት ታክስና ግብሮች የሚሰበሰቡት በፌደራል መንግስት ነው። ክልሎች 10% አይሆንም የሚሰበስቡት። ለዚህም ነው በየአመቱ ከአንድ ሶስተኛ በላይ የሆነው የሀገሪቱ በጀት ለክልሎች ድጎማ የሚሰጠው። ስለዚህ ፕራክቲካሊ ከኢኮኖሚ አንጻር ክልሎች የፌደራል መንግስት ጥገኞች ናቸው። አንዱ ጉድለት ይሄ ነው። ሁለተኛው መነሳት ያለበት ነጥብ የኢትዮጵያን የፌደራል አደረጃጀት ምን ያህል ችግር በችግር የተሞላ መሆኑን የሚያሳየው የፌደሬሽን ምክር ቤታችን ነው። በሌሎች ሀገሮች ፌደሬሽን ምክር ቤት ሴኔት የሚለውን የሚተካ ነው። በዛ ሴኔት ውስጥ ክልሎች ናቸው ተመጣጣይ ውክልና እንዲኖራቸው የሚደረገው። በእኛ ሀገር የፌደሬሽን ምክር ቤት ግን ክልሎች ሳይሆን ብሔር ብሔረሰቦች ናቸው ውክልና እንዲኖራቸው የተደረገው። ይሄ በመሆኑ ምን ተፈጥሯል? ፌደሬሽን ምክር ቤት ካለው 112 መቀመጫ ውስጥ 62ቱ ደቡብ ክልል ውስጥ በሚገኙ ብሔር ብሔረሰቦች የተያዘ ነው። ከ50% በላይ የሆነ ማለት ነው። ስለዚህ ምክር ቤቱ እንደ ምክር ቤት አንድ ውሳኔ ለመወሰን ቁጭ ሲል 8ቱም ክልሎች ያልተቀበሉት ወይም ደግሞ 8ቱም ክልሎች የተቀበሉት የደቡብ ክልል ብቻ ግን የሚቃወመው አንድ ሐሳብ ቢቀርብ ቬቶ ይደረጋል ማለት ነው። በአንድ ክልል ፍላጎት ብቻ። ምክንያቱም ከ50% በላይ የሆነው መቀመጫ ፌደሬሽን ምክር ቤት ውስጥ ልክ እንደ የጸጥታው ምክር ቤት ውስጥ እነ ቻይና እና አሜሪካ የቬቶ ፓወር እንዳላቸው ማለት ነው። አንድ ክልል ቬቶ አለው ማለት ነው። ፌደሬሽን ምክር ቤት ዲሞክራቲክ ተቋም ነው ልንለው አንችል። ሁለተኛ ያ ተቋም የፖለቲካ ተቋም ነው። በፖለቲካ ውክልና ነው ሰዎች የሚገቡት። የፖለቲካ ተቋም ሆኖ እያለ ከሌላው ዓለም ሁሉ በተለየ ህገ መንግስት የመተርጎም ስልጣን ተሰጥቷል። በሌሎች ሀገሮች ህገ መንግስት የመተርጎም ስልጣን ለነጻ ፍርድ ቤት ነው የሚሰጠው። እዚህ ግን ለፖለቲካ ተቋም ነው የተሰጠው። በዚህ ምክንያት ምን ሆነ? ህግ አውጪውም ህግ ተርጓሚውም ህግ አስፈጻሚውም በአንድ ፓርቲ የበላይነት የተያዘ ነው። በሶስቱ ምሰሶዎች መካከል ስናይ ትልቁ ስልጣን ያለው በህግ አስፈጻሚው ነው። ከህግ አስፈጻሚው ውስጥ ደግሞ በጠቅላይ ሚኒስትሩ እጅ ነው። የሚገርመው ግን የኛ ሀገር ህገ መንግስት በእጃቸው ተጨባጭ ስልጣን የሌላቸው ትርጉም ያለው ስልጣን የሌላቸው የፕሬዝዳንቱን የስልጣን እድሜ ሲገድም የጠቅላይ ሚኒስትሩን የስልጣን እድሜ ግን አልገደበም። የሀገሪቱ ጠቅላይ ሚኒስትር በተለያየ መልኩ በተለይ ሹመት በመስጠት የሶስቱንም ምሰሶዎች ስልጣን ተቆጣጥሯል። የእሳቸው ስልጣን እድሜ ይፍታል። ወደ ተነሱት ነገሮች ስመጣ አሁን ከኢህአዴግ እየተነገረ ያለው አንዱ ነገር የብሔረሰቦች ጥያቄ ተመልሷል እየተባለ በብሔረሰቦች ዙሪያ ኢትዮጵያ ውስጥ ሲነሳ የነበረው ጥያቄ ወይም ችግር ተፈቷል እያላችሁ ነው። አልተፈታም ብለን ነው የምናምነው። ግን እናንተ የምትሉትን እውነት አድርገን ነው ሰር ተፈቷል ነው። ከተፈታ የሚቀረው ጥያቄ የልማት ጥያቄ ነው ማለት ነው። የዲሞክራሲ ጥያቄ ነው ማለት ነው። የሰብአዊ መብት ጥያቄ ነው ማለት ነው። ያን ችግር ለመፍታት በብሔር ተደራጅቶ መቀጠል ምን ይጠቅማል? ችግሩ ከተፈታ ከ1983 ዓመተ ምህረት በኋላ አገሪቱ አይተው በማታውቅ መጠን የብሔር ድርጅቶች ለምንድን ነው እንዳሽን የፈሉት? እኔ አንድ ጥያቄ ልጠይቃችሁ። ኢህአዴግ ስልጣን ከያዘ ጀምሮ እስቲ አንድ የነጻነት ጥያቄ ወይም የመገንጠል ጥያቄን ትቻለሁ ያለ ድርጅት ጥቀሱልኝ እስቲ። ህወሓትን ልጠቅሱልኝ ትችላላችሁ። የሚገርመው ግን ህወሓት አገሪቱን 18 ዓመት ካስተዳደረ በኋላ ቤተ መዘክር መቀመጥ የሚገባውን የነጻ አውጭነት ስሙን እንኳን አልቀየረም። ለምን? ችግሩ ተፈቷል ብሎ ካመነ ህብረ ብሔራዊ አደረጃጀት ለምንድን ነው መከተል የማይቻለው? ይሄ እርስ በርሱ የሚጋጭ ሀሳብ ነው። ይህን ብታጤኑት ጥሩ ነው። ከ83 ዓመተ ምህረት ወዲህ የበለጠ ጨመረ እንጂ በብሔረሰቦች መካከል ያለው ግጭት አልቀነሰም። ሪፖርቶች የሚያሳዩት ይሄን። አንድም ድርጅት ትቻለሁ ያለ የለም በተግባር ችግሩ አለመፈታቱን ይሄ ያሳያል። ሌላው እያቀረባችሁት ያለው ነገር ልክ ፌዴራሊዝምንና የብሔር መብትን እንደተቃወምን አድርጋችሁ ነው እያቀረባችሁ ያላችሁት። እኔ አንድም ፓርቲ እዚህ ውስጥ ሲል አልሰማሁም።
ይያልን ያለ ነው ምንድነው ፌደራሊዝሙ ያገሪቱን አንድነትም ግምት ውስጥ ያስገባ ይሁን ፌደራሊዝሙ የኡነት ይሁን ጀኒዩን ይሁን በፓርቲ ስልጣን በጓሮ በማዕከላዊነት የክልሎችን ስልጣን የሚቀማ አይሁን የብሔር ብሔረሰቦች መብት በተግባር ይረጋገጥ ነው ይያልን ያለ አልተቃወምንም መገንጠልን ተቃውመናል ለምን እንደተቃወምን በተጨባጭ ምክንያት ነው እኔ አንድ ጥያቄ አለኝ አሁንም እንዲመልሱልኝ አቶ ዩነዲን ወይም አቶ ተፈራ ይያልን ያለ ነው ምንድነው ለምሳሌ የኦሮሞ ህዝብ መገንጠል ፈለገ ነበር ወይም ኦኖጋሽ አሸናፊ ሆኖ የመገንጠል ጥያቄን በሪፈረንደም አስፈጽማለሁ እገነጣላለሁ ይበል በሌላው የኢትዮጵያ ክፍልና በደቡብ ክፍል የባህር ወይም የመሬት ኮሪደር የለም ያገሪቱ ምሰሶ የሆነው ማገር የሆነው የኦሮሞ ህዝብ ሲገነጠል ኢትዮጵያ የምትባለው ሀገር ትፈርሳለች ይሄን ችግር እንዴት ነው የምታድኑት ያ ፍላጎት ቢመጣ ምክንያቱም ህገ መንግስቱ የመገንጠሉ ጥያቄ ሀገርን የሚያፈርስ ከሆነ አይፈጸምም አይልም ወይም ደግሞ የብሔር ብሔረሰቦች ጥያቄ በተፈታበት ሁኔታ የመገንጠል ጥያቄ መልስ አያገኝም አይልም እንዴት ነው ጥያቄውን የምትመልሱት ነው በአፈና ካልሆነ መስተቀር ህገ መንግስታዊ ውቅና አግኝቷል አሁን ኦነግን ስትቃወሙ መሰወን መሆኔ አመጹን ሽብርተኝነቱን የትግል ማድረጉን ነው እኔ የምጠብቀው እሱን አይደለም you know መገንጠል የሚባለው ነገር አማራጭ አይደለም የኢትዮጵያን ህልውና የሚያፈርሰው ነው ነው ይያልን ያለነው ይሄ ጉዳይ ዛሬ ላይ ታያችሁ ይችላል እነ ሌኒንም እነ ስታሊንም በህይወት በነበሩበት ሰዓት አልታያቸው ልክ እናንተ እንደምትሉት ተቃዋሚዎቻቸውን አልገባችሁም የመገንጠል ጥያቄ በህገ መንግስታችን በማካተታችን አገራችን አንድነቷ ተጠብቋል ይያሉ ነበር የሚመጻደቁት ከሞቱ ከሰባ አመት በኋላ ግን መቃብራቸው ድንጋይ ላይ የተጻፈው ታሪክ ሌላ ነው ይሆን እኛ ይያልን ያለነው ምንድነው ይሄን ጉዳይ ዛሬ ማስተካከል ማንችል ከሆነ በዚህ ፌደራሊዝም መስራቾች በእናንተ የወደፊት መቃብር ድንጋይ ላይ የሚጻፈውም ታሪክ ከነ ሌኒንና ስታሊን የተሻለ አይሆንም ነው የተለየ አይሆንም ነው ይያልን ያለነው 18 አመት ሙሉ በአንድነት መቆየት የዛ ሐሳብ ትክክለኝነት ማረጋገጫ አይደለም ነው ይያልን ያለነው ሌላው አሁን በተግባር መመለስ ያለባችሁ ጉዳይ አንድ ምሳሌ ላቀርብ እኔ ለምሳሌ በአባቴ ኦሮሞ በእናቴ አማራ ነኝ ልበል ምሳሌ ነው ማቀርብ ህገ መንግስቱ የሀገር ባለቤትነትን የቡድኖች አድርጎታል ከሁለት ብሔረሰብ ተወልጄ የሀገሪቱ ባለቤት እምሆነው በየት መንገድ ነው አንቀጽ ጥቀሱና እስቲ ንገሩ ከሶስት ከአራት ብሔረሰብ ተወልጄ የሀገሪቱ ባለቤትነትን እምጋራው በየት መንገድ ነው እስኪ ንገሩኝ በፍላጎት እኔ ማንነቴን የምገልጸው በቋንቋ አይደለም በብሔረሰባዊ ማንነቴ አይደለም በፕሮፌሽኔ ነው ልበል ለምሳሌ በፖለቲካ አመለካከቴ ነው ልበል የሀገሪቱ ባለቤትነት ህገ መንግስቱ የሚሰጠኝ በየት መንገድ ነው ዜግነትን መሰረቱን እኮ ንዳችሁታል ይሄ ነው ሁለተኛ ሀገሪቱ ታሪክ የላትም ወይ የቆየ ማንነት የላትም ወይ 1983 ዓመተ ምህረት ተደራድረን ፈጠርናት ነው እኮ ያላችሁ ያላችሁት ይሄ ተገቢ ነው ወይ ይሄን ጥያቄ በተጨባጭ መመለስ ነው ዝም ብሎ መቀባባት እና የብሔረሰብ መብትን ማትቀበሉ የድሮ ስርዓት ናፋቂዎች መባል አይደለም ያለበት በተጨባጭ መልሱት ነው ሁለት ነገር ነው የከሰሳችሁና አሁን አንደኛ የድሮ ስርዓት ናፋቂዎች እኔ የድሮ ስርዓት አላቀው በታሪክ ነው ማቀው ማላቀው ነገር ደግሞ ለምንድን ነው መናፍቀው ሁለተኛ ያላችሁት ነገር ምንድነው በብሔረሰብ ጥያቄ ስም ስልጣን ላይ መውጣት የሚፈልጉ ኃይሎች የሚያነሱት ጥያቄ ነው ማለት ኢህአዴግ የብሔረሰብ ጥያቄን ይዞ ስልጣን ላይ መውጣቱ ትክክል ከሆነ ሌሎች ፓርቲዎች የብሔረሰብ ጥያቄን ይዘው ስልጣን ላይ ቢወጡ ስቶት ለምን ነው? ይሄን እስኪ አስቀምጡት። ስለዚህ እነዚህ ነገሮች ሁሉ የፌደራሊዝም ስርዓቱን እንይ እስቲ አንድ ተጨባጭ ምሳሌ እስኪ ንገሩን ነጻነቱን የሚያሳይ አንድ ክልል በ18 አመት ውስጥ ፌደራል መንግስቱ ያለው ነገር አልፈልገውም ብሎ የተቃወመበትና ተግባራዊ ያደረገበት በክልሉ አንድ ምሳሌ እስኪ ጥቀሱ። የለም። ስለዚህ ይሄ ችግር መሰረታዊ በመሆኑ ነው ከፖለቲካም ጥያቄ በላይ አድርገን ልናየው ይገባል። እነቱን ለመናገር አንዳንዶቻችን በዚህ የፖለቲካ ትግል ውስጥ እየመረረንም ብዙ መከራ ያያየንም እንድንቆይ ያደረገን ያስገደደ ሌላ አይደለም። ይሄ መሰረታዊ የሆነ የህልውና ጉዳይ መልስ ማግኘት ያለበት ስለሆነ ቀደም አቶ ጀነዲን ሲናገሩ ኦህዲድና ኦህኮ ባስተሳሰብ በጣም የተለያዩ ናቸው ብለዋል። ትክክል። ይሄ ቆም ያረጋግጠው የኛን አስተሳሰብ እኮ ነው። የአንድ ብሔረሰብ አባል መሆን የግድ በአንድ ድርጅት ለመደራጀት አያስገድድም። በአንድ ብሔረሰብ አባል ሆኖ የተለያየ አመለካከት ሊኖራቸው ይችላል የሚለውን ቋ አስተሳሰብ የሚያረጋግጥ ነው። ምን አለ አንድ ላይ ታዳህ ብረብየራ የሆነን መደራጀት ኃጢያት ለምንድን ነው የሚሆነው? የተለያየ አመለካከት ማያዝ ይችላል። ስለ ተቃዋሚ ያነሱት ትክክል ነው። ልዩነት አለ። ያንዳንዶቹ ተቃዋሚዎች ልዩነት ከእናንተ ጋር ያፈጻጸም ነው ይመርህ አይደለም። የኛና የእናንተ ግን ይመርህ ነው መሰረታዊ ነው። ህልውናን የማስቀጠል ነው ያለ መስቀጠል ነው ይያልነው። ስለዚህ ልዩነታችን ለምን ይደንቃችኋል?
ተገቢ እኮ ነው። እኛ ያን ያለ ነው አንዳንዶቹ በብሔር የተደራጁ ፓርቲዎች ከእናንተ ጋር ያፈጻጸም ልዩነት ነው ያላቸው። ምናልባት በስልጣን ጥያቄ ልዩነት ነው ያላቸው። በተግባር የመርህ ልዩነት የላቸውም ነው ያን ያለ። ስለዚህ ህዝቡ ይሄ ልዩነት አይቶ ከእናንተ ጋር ብቻ አይደለም ከሌሎች ተቃዋሚዎች መካከለ ያለው ልዩነት አይቶ ሊመርጠን ይገባል ነው ያን ያለ ነው። ለጥያቄያችን ሳታድበሰብሶ ነው መልስ እንድሰጡኝ ይፈልጋለሁ። በተለይ ከዜግነትና ከመገንጠል ጋር ላቀረብኩት ጥያቄ ፕራክቲካል የሆነ መልስ ፈልጋለሁ። ጥላሸት መቀባት ማድበስበስ አይደለም ፍረጃ አይደለም። ኢዴፓ የተሰጠው ሰዓት ተጠናቋል።